ይስጥልኝ ለምን ሰነበታችሁ ሰላም ናችሁ እንኳን ወደዚህ ዩቲብ ቻናል በሰላም መጣችሁ ዛሬ ደግሞ የምናየው አንድ በወንጀል ተጠርጥሮ ተከሶ የተያዘ ሰው በፍርድ ቤት ቀርቦ የእምነት ክደት ቃል እንዴት እንደሚሰጥ እና ሲሰጥ ምን ሁኔታዎች ምን ስነስርዓቶች ይፈጸማሉ የሚለውን አብረን ያለን ማለት ነው እንግዲህ ከዚህ በፊት እንደተናገርኩት የሰው ልጅ በየው ዘመኑ አንዴ ቢያንስ አንዴ ፍርድ ቤት ይቀርባል አንዳንድ ጊዜ በጥፋቱ ነው አንዳንድ ጊዜ በሌለበት ነው በማያቀው ነገር ነው የሚከስ የሚቀርበው ማለት ነው እና ወንጀል ደግሞ የተጠረጠረ ሰው በወንጀል ስለተጠረጠረ ብቻ በወንጀል ክስ ስለቀረበ ብቻ ወንጀለኛ ነው ማለት አይደለም ብዙ ጊዜ ሰዎች ሰው ተይዞ በፖሊስ ጣቢያ ሆኖ በወንጀል ስለተከሰሰ ብቻ በቃ ወንጀለኛ ነው ፈጽሞ ነው ብሎ ወደ ድምዳም ሄዳሉ ህጋችን ግን እንደዛ አይደለም የሚያየው ማንም ሰው ሊጠረጠር ይችላል ማንም ሰው በጥርጣሬ ሊያዝ ይችላል ሊከሰስም ይችላል ወንጀለኛ ግን የሚባለው ወንጀሉ የፈጸመው ነገር በፍርድ ቤት ተረጋግጦ ማስረጃ ጥፋተኛ ነው ወንጀሉን ፈጽሟል ተብሎ ሲወሰን ሲፈረድ ብቻ ነው ስለዚህ ሰው ፍርድ ቤት ሊቀርብ ይችላል ስለዚህ ዛሬ ምን በወንጀል የቀረበ ሰው ስለሚሰጠው የእምነት ግደት ቃል ነው እንግዲህ አንድ በወንጀል የተከሰሰው ሰው ከተያያዘ በኋላ በችሎት ሲቀርብ መጀመሪያ የሚደረገው ምንድነው ያው ችሎቱ ሰውየው ማንነቱን ያረጋግጣል ስሙማ እንደሆነ ስራውም እንደሆነ እድሜውም እንደሆነ ይጠየቃል ማለት ነው ከዛ በኋላ ዳኛው ክሱን የክስ ማመልከቻውን ክሱን ያነብለታል ማለት ነው በዚህ ቀን በዚህ ቦታ በዚህኛው ዓመተ ምህረት እንደዚህ አድርገዋል ይሄ ደግሞ ወንጀል ነው ይሄንን የወንጀለኛ መቅጫ ህግ አንቀጽ ይህንን ተላልፈዋል ስለዚህ ይሄ ክስ ቀርቦቦታል የሚል የክስ ማመልከቻ አስቀድሞ የተሰጠውን ካልተሰጠው ደግሞ እዛው በችሎት ይሰጠውና ዳኛው ያነብለታል ማለት ነው ከዛ በኋላ ክሱ ከተነበበ በኋላ ተከሳሹ በሚገባው ቋንቋ ምናልባት ቋንቋ የፍርድ ቤቱን ቋንቋ ማይችል ከሆነ አስተርጓሚ ይመደብለታል በፍርድ ቤቱ ወጪ አስተርጓሚ ይመደብለታል የግድ ክሱም በሚገባው ቋንቋ ነው መከታተል ያለበት ስለዚህ አስተጓሚ ይቀርብለታል ክሱን ይሰማል ከዚ በኋላ ዳኛው የሚለው ክሱን ትቃወማለ ወይስ አትቃወምም ነው የሚቀጥለው ጥያቄ ማለት ነው ክሱን የሚቃወም ከሆነ ባለፈው ሳምንት ወይም ባለፈው ክፍል ላይ ክስ መቃወሚያ የወንጀል ክስ መቃወሚያ ብለን እንዳየ ነው በነዛ በተነማር ነው መሰረት መቃወሚያውን ያቀርባል ማለት ነው መቃወሚያም ከሌለው አይ መቃወሚያ የለኝ የሚላል ማለት ነው ሁሉም የወንጀል ክስ መቃወሚያ ላይኖራቸው ይችላል መቃወሚያ ካላቸው መቃወሚያ ይቀርባል መቃወሚያ ካለው መቃወሚያውን አቅርቦ መቃወሚያው ውድቅ ከተደረገ ወይንም ደግሞ መቃወሚያም ከሌለው የሚቀጥለው ሂደት የእምነት ክደት ቃል ይባላል ማለት ነው ዳኛ አነበበለት ተከስቶ የተሰጠው መጥሪያ ላይ የክሱ ማመልከቻ ላይ ያለውን ወንጀል ድርጊቱን ፈጽመሃል ወይንስ አልፈጽምክም ተብሎ ጥያቄ ይጠየቃል ማለት ነው በችሎቱ ዳኛ ስለዚህ ይሄ ሂደት ምን ይባል የእምነት ክደት ቃል መስጠት በእምነት ክደት ቃል መመዝገብ ቃል መስጠት ይባላል ማለት ነው ይሄ እምነት ክደት ቃል መስጠት በወንጀል ክስ ላይ መሰረታዊ ነገር ወሳኝ ነገር ነው አዎ ድርጊቱን ፈጽም ያለው አይ አልፈጽምኩም ጥፋተኛ ነኝ አይ ጥፋተኛ አይደለሁም። አምኖም ከተከራከረ ክዶም ከተከራከረ በሚቀጥሉት የጉዳዩ የክሱ ሂደቶች ላይ አስተዋጽኦ ይኖረዋል ማለት ነው ስለዚህ በጥንቃቄ ማስተዋል አለብ ስለዚህ በወንጀል የተከሰሰው በሚጠይቅበት ጊዜ ክሱን ፈጽመሃል ወይ እምነት ክደትን ቃል ስጥ ሲባል ማስተዋል ያስፈልጋል ምን እንደሚል ማወቅ ይኖርበታል ማለት ነው ስለዚህ እንግዲህ እኚህ የእምነት ክደት ቃል ሁለት ነው ሊሆን የሚችለው አንድ ወንጀለኛ ወይም ይቅርታ ወንጀለኛ አይባልም ያው በተለምዶ እኛ ምንሳሳታለን አንድ የተጠረጠረ ሰው ወይም የተከሰሰው በወንጀል ሊሰጥ የሚችለው የእምነት ቃል ሁለት ነው በሁለት ነው የሚወሰደው ሁለት ትርጉም ነው የሚሰጠው የመጀመሪያው ጥፋተኛ አይደለሁም ተብሎ የሚመዘገበት ወይም ክዶ የሚከራከረው ነው ሁለተኛ ደግሞ አዎ ድርጊቱን ፈጽም ያለው ብሎ አምኖ የሚከራከረው ነው ማለት ነው በመጀመሪያ ጥፋተኛ አይደለሁም ብሎ ክዶ የሚከራከረው ምን ሲሆን ምንድን ነው የሚለው ማየት አስፈላጊ ነው የመጀመሪያው አንድ ተከሳሽ በችሎት ከተነበበለት በኋላ ክስ ዝርዝሩ የችሎቱ ዳኛ ድርጊቱን ፈጽመዋል ወይስ አልፈጸሙም ብሎ ሲጠይቀው ዝም ካለ ዝምታው የሚወሰደው ጥፋተኛ አይደለሁም ብሏል ተብሎ ነው በመዝገቡ ላይ ይመዘገ ዝም ማለቱ ዝም ማለት ይቻላል ዝም ይቻላል ግን ዝም ስንል ጥፋተኛ አደለውም እንዳልን ነው ትርጉም የሚሰጠው ስለዚህ ዝም ካለ አንድ ተከሳሽ በችሎት ዳኛ ጠቆ ዝም ካለ ጥፋተኛ አይደለሁም ተብሎ መዝገቡ ላይ ማለት ነው ሁለተኛው ደግሞ ሂደት ምንድን ነው ጥፋተኛ ያደለም ተብሎ የሚመዘገበው ክሱ ሲቀርብበት ተነቦ ጥፋተኛ ነው ድርጊቱን ፈጽመል ወይስ ሲባል አይ በፍጹም እኔ አልፈጸምኩም በፍጹም ይሄ በሀሰት የቀረበ ነው በሌላ እንትን ተቀነባብሮ የቀረበ ነው ብሎ ሊክድ ይችላል ማለት ነው ስለዚህ ይሄኛውም ጥፋተኛ አደለውም ተብሎ በመዝገቡ ላይ ይጻፋል ማለት ነው ሶስተኛው ደግሞ ጥፋተኛ አደለም ተብሎ የመዘገበት ምንድነው ነው ድርጊቱን መፈጸሙን አምኖ ነገር ግን ድርጊቱን የፈጸመበት ምክንያት ሌላ ከሆነ መብቱን አስጠብቆ ለምሳሌ ለምሳሌ ቼክ በቼክ የተጠረጠረ አንድ ሰው ቼክ ሰጥቷል ተብሎ ባዶ ቼክ በባንክ ገንዘብ ሳይኖረው ቼክ ሰጥቶ ስለዚህ በተመቶበት ፍርዴት በወንጀል ሊከሰስ ይቻላል ያው በቂ ስንቅ ሳይኖረው ገንዘብ ሳይኖረው ቼክ መስጠት ወንጀል ነው ስለዚህ ይሄ ሰው ፍርዴት ሲቀርብ አዎ ቼኩን ሰጥቻለሁ ቼኩ የኔ ነው ፊርማው የኔ ነው ነገር ግን ቼኩን የሰጠሁት አስገድዶኝ ነው ቼኩን የሰጠሁት ገንዘቡ የሚመነዘረበት ቀን በተጻፈው ቀን ገንዘብ ይገባልኛል ብዬ አስቤ ነው ብሎ ድርጊቱ መፈጸሙን አምኖ ግን ወንጀሉ መብቱን አስጠብቆ ይባላል በህግ አነጋገር ካለ አሁንም እንደዚህ ካለ አምኗል ሳይሆን የሚባለው ምንድ ነው ጥፋተኛ አደለሁም ብሎ ጥፋተኛ ተብሎ በመዝገቡ ላይ ይመዘገባል ማለት ነው ከዛ በኋላ ጥፋተኛ አይደለሁም ብሎ ከተመዘገበ ፍርድ ቤቱም ይላል አይ ተከሳሽ የተከሰሰበትን ክስ አልተቀበለውም ክዶ ተከራክሯል ድርጊቱ አልተፈጸም ብሎ ክዶ ስለተከራከረ በቃ አቃቢክ ምናርክ ማስረጃ ነምታ የሰው ምስክርህን አቅረብ ይባላል ማለት ነው ስለዚህ ሂደቱ በዛ ይቀጥላል ማለት ነው ግን በሌላ መልኩ እንግዲህ የመጀመሪያው ክህደት ወይም ደግሞ ጥፋተኛ አደለውም የሚለውን ነው እያየን ያለ ነው ሁለተኛው ደግሞ መንገድ ምንድ ነው አምኖ አንዳንድ ጊዜ ሰው ሊያምን ይችላል ማመን ጥቅም አለው በመሰረቱ ወንጀለኛ ከሆንን ካመንን መፈጸማችንን ካወቅን ጥቅም አለ ማመን በራሱ በኋላ እንመጣበታለን ፍርድ ማቅለያ ነው በኋላ ከቅጣት በኋላ አንዱ ማቅለያ ተብሎ ተደርጎ የሚያዝልን የፍርድ ማቅለያ ነው ማመናችን ራሱ አንድ ማቅለያ ስለሆነ ጥቅም አለው ማመን ሁለት ደግሞ ብዙ ጊዜ ወንጀል ሳያስቡት ወይም ወንጀል የሰሩ ሰው መጸጸት ይኖራል ሰው ይጸጸታል በወንጀሉ ባደረገው ነገር ከባድ ወንጀል የምሰሩ ሰው ሊጸጸት ይችላል ሲጸጸት ምንድነው ያምናል አምነው ሄዶ በቃ የሚገባኝን ቅጣት ማግኘት አለብኝ ብሎ ሰዎች አምናሉ ስለዚህ አምኖ ክሱ ከተነበበላቸው በኋላ ድርጊቱን ፈጽመዋለ ወይ ጥፋተኛ እናት ወይ ሲባል አዎ ድርጊቱን ያለው ብሎ ካመነ አምኗል ክሱን አምኗል ተቀብሏል ይባላል ማለት ነው አንድ ተከሳሽ በችሎት ቀርቦ እምነት ክደት ቃሉን ሲሰጥ ካመነ ወዲያው የጥፋተኝነት ውሳኔ ይተላለፋል ማለት ነው ጥፋተኛ መሆኑ እዛ ይረጋገጣል ማለት ነው እንደዚም ሆኖ ግን ፍርድ ቤት አስፈላጊ ሆኖ ካመነበት ፍርድ ቤቱ ምንም እንኳን ከሳሽ ምንም እንኳን ተከሳሽ ቢያምንም ግን ፍርድ ቤቱ አይ እስቲ አቃቢ ማስረጃዎችን አምጣ ብሎ ማስረጃዎቹን ሊያይ ይችላል ማስረጃዎቹን አይቶ ፍርድ ቤቱ አይ ተከሳሽ ጥፋተኛ አደለሁም ተብሎ ነው መመዝገብ ያለበት ብሎ ካመነበት የሰጠውን የእምነት ክደት ቃል ይቀይረዋል ማለት ለተከሳሹ ጥቅም የፍትህ ስርዓታችን ህጎ የሚለው ለተከሳሽ የሚያደላ ትንሽ ጥርጣሬ ከተፈጠረ ተከሳሽን ነፃ የሚያወጣ መርህና ሂደት እንዲከተል ነው ህጋችን ላይ የተቀመጠው ስለዚህ ፍርድ ቤቱ አይቶ ምንም እንኳን አምኖ ወንጀሉን ፈጽም ያለው ቢልም ግን ፍርድ ቤቱ ጥርጣሬ አድሮበት ማስረጃዎችን አይቶ አይ ጥፋተኛ አደለውም ነው መባል ያለበት ካመነ የተከሳሹን የእምነት ክደት ቃል ፍርድ ቤቱ ሊያሻሽለው ይችላል በሚያሻሽልበት ጊዜ ደግሞ የተከሳሽ ላይ የተሰጠው የጥፋተኝነት ውሳኔ ውድቅድ ያደርጓል ፍርድ ቤቱ ማለት ነው ስለዚህ የፍርድ ቤት የእምነት ክደት ቃል የምንሰጠው በዚህ ይሆናል ማለት ነው የእምነት ክደት ቃል ከሰጠም በኋላ ፍርድ ቤቶች በክደት ከሆነ የሚቀጥለው ምስክር የማሰማት ሂደት ይሄዳል ያሉ ማስረጃዎችን ወደ መመርመር ይሄዳል ማለት ነው ስለዚህ በወንጀል ስንጠረጠር ስንከሰስ የወንጀል ክሱን እምነት ክደት ቃል ስንሰጥ ምን ትርጉም እንደሚሰጥ ማወቅ አለብን ከፈጸምን እና ምንም ማስረጃ ከየለን አንዳንድ ጊዜ ሰዎች ወንጀሉን ሳይፈጽም ማስረጃ ሳይኖራቸው ሲቀር አምነው ተከራክረው እንዲቀልላቸው እና በኋላ በገደብ እንዲወጡ ቅጣቱ እንዲቀርላቸው የስር ቅጣቱ እንዲቀርላቸው የሚደረግበት አግባብ አለ እሱን ወደፊት እናያለን ነገር ግን የእምነት ክደት ቃል ስንሰጥ በጣም ልናስተውል ይገባል ባለሙያ ብናማክር ጥሩ ነው ብዙ ጊዜ ሰዎች እምነት ክለት ቃል ትሰጣለ ክሱን ተረድተሃለ ሲባል በደንብ ካላወቁ ዳኞች ባለሙያ አማክሩ ይላሉ ምክንያቱም የእምነት ክደት ቃል ምንሰጠው ወሳኝ ነው በሚቀጥለው የፍርድ ሂደት ላይ አሎታዊም አሁንታይም ተጽዕኖ ስለሚኖር የእምነት ክደት ቃል በምንሰጥበት ጊዜ ልናስተውል ይገባል ጥፋተኛንን ወይ ጥፋተኛ አደለንም ወይ አምነን ነው ክደን ነው የምንከራከረው የሚለውን ነገር እነዚህ ነገሮች ማስተዋል አስፈላጊ ነው ስለዚህ በወንጀል የተከሰሰሰው ሰው ፍርድ ቤት ሲቀርብ እምነት ክደት ቃል የሚሰጠው በዚህ ሁኔታ ይሆናል ማለት ነው ስላዳመጣችሁ ያመሰግናለሁ በሚቀጥለው በሌላ ፕሮግራም እንገናኛለን መልካም ጊዜ ይሆንላቸው ህግን በተግባር ህግን በተግባር ለማወቅና ሰዎች ፍርድ ቤት በሚቀርቡበት ጊዜ የሚጠበቅባቸውን የፍርድ ቤት የሥነ ሥርዓት ምርሆችን ለማስገንዘብ የተዘጋጀ ፕሮግራም ነው በዚህ ፕሮግራም ተጠቃሚ ሆኑ